ሰላም የበራስ ሹብ ተከታታዮች እንዴት ናችሁ? እኔ በጣም ደና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡት የፍቅር ፍቅር ታሪክ እንደ እንደተለመደው ላይክ በማድረግ ጀምሩ ነባሮቹን አመሰግናለሁ። አዲስ የሆናችሁ በማድረግና የደል ምልክቷን በመጫን የስከዛሪዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም ፍቅር ጤና በእያላችሁበት ይሁን ወደ ታሪኩ ዳዊት ምን አይነት ምትሀት ከሊዲያ ጋር እንዳጣበቀው ግራ ይገባዋል ለሱ ያላት ከቁጥር የማይገባ ስሜት ሳይቆረቁረው አሁንም በብዙ ጭቅጨቃ ለምኖ ያገኛታል ተገናኝተው የሚያወራውን እንኳን ልብ ብላ ትሰማውም ስታወራውም ስሜቱ ይጎዳል ብላ የምትጠነቀቅለት ነገር የለም አንድ ቀን እንደ ቀልድ እኔ ቢያንስ መኪን የሌለው ወንድ ሴቶች የማይደርሱበት ቦታ ርቆ ቢቀመጥ ምክራለው መንገድ እንዳይዘጋ ማለት ነው አለችው መልእክቱ ለእሱ እንደሆነ ገብቶታል አንድ ከመሠረታዊ ፍላጎቱ ሊያብቃክቶ በወሩ 20 ብር ለመቆጠብ የሚታገል ደሞሰኛ መኪና ለመግዛት ምን ያህል ጊዜ ይወስድበታል ብሎ ሲያስበው የተሻለ ሥራ ካልቀየረ በስቀር ዕድሜው እንደማይበቃው ሲያስበው ተበሳጨ የሊዲያን ሐሳብ ከሞላ ጎደል ጠንቅቆ ያቋል የተንደላቀቀ ሕይወት መኖር ትፈልጋለች ያንን ማሳካት የምትፈልገው ደግሞ ገንዘብ ያለው ሰው በማግባት ነው ይህንን ከአብዛኛው ወሯ ተረድቷል ይህ ሁሉ ለእሱ እንደማትሆነው ከበቂ በላይ ማረጋገጫ ነው ታዲያ ሉንልህለው ነገር ከእሱ አመራቅ ነው ሐሳብና ፍላጎቷን እያወቀ ሲገናኙ ውለት አንዲሰማው አድርገዋለች ናፍቆቷ ሲጠናበት ትርጉም በሌለው ግንኙነት ለብዙ ጊዜ ተገናኝተዋል ሊዲያ ጋ መደወል የቀን ከቀን ሥራው ነው ዳዊት አንድ ቀን አንድ የጎረቤት ሰርግ ስለነበር አንዳንድ ስራዎችን ለማገዝ ቧዜማው ሰርጉ ቤት ሄደ የሙሽሪት ጓደኞች የሆኑ ሴቶች ሽርጉድ ይላሉ የሙሽሪት ጓደኛ ዘመድ የሆነች አንዲት ሴት ሳሎን በዝምታ ተቀምጣ ወደዛ ወደዚህ የሚራወጡትን የሙሽሪትን ጓደኞች ትመለከታለች ዳዊት አንዳንድ ነገሮችን እየሰራ ሳሎን ወጣ ገባ ሲል ከዚህ ሴት ጋር አይን ላይን መጋጨስ ጀመረ ዳዊት የአይን ድግግሞሹ ሲበዛበት አንቺስ የስራ ድርሻ የለሽም ወይ ምን ነው ቁጫ አልሻላት እሷን ፈገግ አለችና ድንኳን መትከል ላግዛ አለችውም በፈገግታ እየመለሰ እሱንም ማጨረስን አላት ወሪያቸው እንዳይቋረጥ የፈለገች ያህል ታዲያ መንቀራ አለችው በዛው ጥቂት ነገሮችን በቀልድ እየተመላለሱ ተግባቡ ስሟ ሐረጎይን እንደሚባል ነገረችው ዳዊት አላት በኋላ ላይ ዳዊትና ሐረጎይን ከሰርጉም በኋላ መደወል ሲጀምሩ የሐረጎይን እቅርበት ፍጥነትም ቁም ነገርም ነበረው ለ ሁለት ዓመታት አውሮፓ አንድ ነበረችና አንድ ሥራ ለመሥራት እቅር ነድፋ መምጣቷል። ስራው ከተሳካላት እዚሁ ልትኖር ካልተሳካላት ግን ተመልሳ ልትሄድ እንደምስችል ግን ደግሞ ስራው እንደሚሳካላት ሙሉ እምነት እንዳላት ነገረችው ዳዊት ጥሩ ሐሳብ ነው እንደሚሳካልሽ እኔም ተስፋ አድርጋለሁ አላት ከአረገወይን ጋር ከዚህም በላይ መቀራረብ ጀመሩ አረገወይን ወዳቀደችው ሥራ ከመግባቷ በፊት የሚያስፈልጉ ነገሮችን ለማስፈጸም ወዲ ወዲ ስትል ዳዊት አብሮ አተንቀሳቀሰ ፍቅረኞች ከመሆናችሁ በፊት ፍቅረኞች መሰሉ የቃል ማረጋገጫ አልተሰጠው ግን ደግሞ በተግባር ከፍቅረኞች ያልተለየ መቀራረቡ አንድ ቀን አረጎይን ነገሩን እንዲያጠራላት ቆይ ስለ እኔና ስላንተ ምን አለችው ዳዊት እንደ ቀልድ መለሰላት አንቺ ጥሩ ጓደኛ ነሽ ጥሩ ሚስት እንደምትሁኝ ግን ገና እያጠራው ነው አላት ከዛች ለስ ጀምሮ ዳዊትና አረጎይን ፍቅረኞች ሆኑ ከጥቂት ወራት በኋላ አረጎይን ለምን አንጋባም መቼም ከዚህ በኋላ ልጆች አይደለንም አለችው ዳዊት ሳንዘጋጅ አላት አሁን እንጋባና ሰርጉን ወደፊት እናስብበታለን አለችው ሁለቱም በዚህ ተስማምተው ለተወሰነ ጊዜ አብረው ከኖሩ በኋላ ከእሷም ከእሱም ጥቂት ሰዎች በተገኙበት ተፈራርመው አብሮነታቸውን ህጋዊ ጋ ብቻ አደረጉ ይህ ሲሆን የሚወዳት ሊዲያ የምታውቀው ነገር አልነበረም አሁንም ከዚህ በፊት እንደነበረው ይደጉልላታል አሁንም በየተወሰነ ጊዜ ሁለት ታክሲ ተሳፍሮ ሄዶ ያገኛታል አረጎይን ገንዘቧን ገና ስራ ላይ ለመዋል እየተንቀሳቀሰች ነው ከዳዊት ጋር ከተጋቡ በኋላ የንግድ ቤት ተከራዩ አንድ ስራ አንድ ደግሞ የቤት መኪና ገሱ ከዛ በኋላ ለሥራ የሚያስፈልጋቸውን ቁሳቁስ ሁሉ ገሳሱ አረጎይን ይዘ የመጣችው አዲስ ስለ ስለነበር ስራው አጭር በሚባል ጊዜ ውስጥ አዋጭነቱ መትየስ ጀመረ ስራው ይበልጥ ጥሩ በሆነ ልክ አዳዲስ ሠራተኞች እየተጨመሩ ሄዱ ዳዊት በተገዛችው የቤት መኪና መንገዱ ቀሉት በየሁለትና ሶስት ቀኑ ወደ ሊዲያ ሰፈር ይከንፋል ሊዲያ የዳዊት ለውጥ ክሰትና ያልጠበቀች ሆኖባታል የተደላደለ ኑሮ መኖር እንደምትፈልግ እንደ የተናገረች ሁሉ ዳዊት ልብ አስቀምጦታል እናም ፈጽሞ ይሆናል ይፈጠራል ብሎ ባላሰበው መንገድ ህልም የሆነበት መኪና በእጁ ገብቷል እናም አሁን ኢዲያኔ ራሱ እንደሚያደርጋት እርግጠኛ ሆኗል ሐረጎይን ስሯዋ ከዕለት ወደ ዕለት እያስገኝላት ያለው አመርቂ ውጤት በአጭር ጊዜ ውስጥ ሁለተኛ ቅርንጫፍ ለመክፈት እንድታስብ አደረጋት ሙሉ ሐሳቧ ስሯዋ ላይ ነው በእርግጥም ሰራተኞች ማስተዳደር በራሱ ላይምሯ ፋታ የሚሰጣት አልነበረም ዳዊት ከአረጎይን ጋር በተጋቡ ማግስት ጀምሮ ነበር ለሰባት ዓመታት የሠራበትን መስሪያ ቤት ያለ ቅድመ ማሰንቀቂያ ይለቅቀው ከዛ በኋላ ያን ያህል ብዙ የሚያደርገው ስራ አልነበረም አረጎይን ለስራ የምትሮጠውን ያህል ዳዊት ግን እጅግ የተትረፈረፈ ጊዜ ነበረው በአብዛኛው ምክንያት እየፈጠረ የቤት መኪኗን ይዞወቶ ከሰዓታት በኋላ ወደ ቤት ይመለሳል ይህን ያስሷሉት የአረጎይን ቤተሰቦች ስለ ዳዊት ማሳሰብ ጀመሩ አረጎይን ከልቧ ታምኗለች ግን ደግሞ ቤተሰቦቿ ጥያቄ እንዲፈጠርባት ስላደረጓት ትኩረቷን አደረገችበት ይህኔ አለመግባባት መፈጠር ጀመረ በተጨቃጨቁ ለት እንቅልፍ የምታጣው ግን ሀረግ ነበረች አንድ ቀን ቁጭ ብለው እንዲያወሩ ጋበዘችሁና በሰላም መኖር ስንችል ለምን እንጨቃጨቃለን አለችው ስለ እኔ ከዘመዶችሽ ጋር እስከ እስከቀጠለ ድረስ አሁንም መጨቃጨቃችን አይቀርም አላት ስለ አንተ ምን ብዬ ነው ከእነሱ ጋር የማውራው ሥራ መሥራት እንዳለ አንተ ለመንገር ከእነሱ ጋር ማውራት አይጠበቅብኝም አለችው እዚህ ቤት ምንም እየሠራው እንዳልሆነ ነው የሚሰማ ሻላት አረጎይን ቀዝቀዝ እያለች እንደዛ ላልኩም ግንገዛ በቂ አይደለም ነው እያልኩ ያለውት አለችው በሁለቱ መሃል በዛን ሰሞን የጀመረው ጭቅጭቅ አልፎ አልፎ እየተፈጠረ ወደ መካረር ደረጃ ደረሰ ሙሉ ትኩረቷ አንዳዊት ላይ ስታደርግ የተፈጠረባት ጥቂት ጥርጣሬ አድጎ መጨቃጨቁ እየጨመረ ሄደ አንድ ቀን ግንዳዊት አረጎይን ፈጽሞ ባላሰበችው መልኩ እንድንፋታ ታፈልጋለሁ አላት ይህኔ ክቡብላደነገጠች እንደዚያ ያላት በጊዜዊ ብስጭት መስሏት ንፋታ ባለ ጉዳይ ላይ ደግማ ላለማውራት ለቀናት ዝም ማለት መረጠች ዳዊት ግን ንፋታ ያላት ወስኖና ተዘጋጅቶበት ነበር ሐረጎይን የፍቅራቸውን ዕድሜ ለማስቀጠል ከእሱም ቤተሰቦች ከእሷም ቤተሰቦች አድርጋ እንዲነጋገሩ ሁኔታዎችን አመሻሽታ ነበር ዳዊት ዋና ተበዳይ እንደሆነና ከዚህ በኋላ እንደማችል በግልጽ ተናገረ በአሰራቂዎች በተደጋጋሚ የተደረገው ሙከራ ሳይሳካ በመቅረቱ ጉዳዩ ወደ ፍርድ ቤት አመራ ፍርድ ቤትም ያለውን ንብረት ሁሉ እኩል እንዲካፈሉ ውሳኔ አስተላለፈም ሐረገወይን የእሱ አስዋጽኦ 200000 ብር እንኳን ሳይሞላ እንዴት ብሎ ንብረት እኩል ይከፈላል ስትል በይግባኝ ጠበቃ ቀጥራ ክርክሩ ቀጠለ ለውጥ ግን አልነበረውም ያሉት ንብረቶች ሁሉ አብረው እያሉ የተገዙ ስለነበሩ እኩል መከፈላቸው የግድ ነው ተባለ አረጎይን ከንብረቷም ከትዳሯም ሳቱን በመቅረቷ ውስጧ ተነካ በፍርድ ቤት ንብረቷ እኩል ተከፍሎ ለዳዊት እንዲሰጥ ሲደረግ ስራዋ ቀማንሶ ተዳከመ በዛ ላይ የሥራውን አዋጭነት ያዩ ሰዎች በከፍተኛ በጀት ሰፈሩ ላይ በትልቁ በመክፈታቸው የአረጎይን ቤት ከመቀዛቀዝ አልፎ ወደ ኪሳራ ተንደረደረ አረጎይን ብስጭቱ አጎሳቆላት አንድ ቀን ድንገት ብድግ ብላ ዘመዶቿን ተሰናብታ ወደ መጣችበት አውሮፓ ሄደች ዳዊት ንብረቱን ሁሉ በመሸጥ መኪናውን ገሱና ቀሪውንም ገንዘብ ባንክ አስቀምጦ ሊዲያን አይን አይኗን ማየቱን ቀጠለ ሊዲያ ቢያንስ መኪና ያለ ወንድ ካልሆነ እንዳላለች ሁሉ የዳዊት መኪና ብዙም ሊገርማት አለመቻሉ ግራ አጋባው ከዚህ በፊት በጣም በተደጋጋሚ እንደሚወዳት ስለገለጸላት አንድ ነገር ጠይቀውን ቢቢላት መውደዱን የምትጠራጠርበት የመሰለው ስም በሌለው መልኩ በደፈናው እየታዘዛት አሁንም ቀጠሉ ኖርማል ጓደኛ እንዳይላት ልክ እንደ ፍቅረኛ የምትጠይቀውና የምታዘው ነገሮች ብሱ ናቸው ፍቅረኛ እንዳይላት ጉንጭ ዋጋ እንኳን አስደርሶ አታቅም ዳዊት ተመልሶም ስራ ሳይሰራ እጁ ላይ በገባው ገንዘብ በተፈጠረበት የሀብታምነት ስሜት ያኗ ኗር ብቻ ቅንጦ አድርጎ መኖሩን ቀጠለ ሊዲያ ፈጽሞ እንደ ሀብታም ልታዩ አልቻለችም እያሳየችው ያለው ባህሪ ከገመተ ውጭ ሆነበት ቢያንስ እጁ ላይ በገቡት ንብረቶች ፍቅረኞች እንሆናለን የእኔ ትሆናለች ብሎ ሲያስብ እሷ ግን የጆን እንጂ ለእሱ ብዙን ፍላጎት እንደሌላት ለመረዳት ጊዜ ወሰደበት በኋላም የሊዲያ ነገር ሲታክተው ከዚች ልጅ ጋር ያለኝን ነገር እንዴትም አድርጌ ቢሆን ማቆም አለብኝ ብሎ ገና በስነ ልቦና እየተዘጋጀ እያለ ሊዲያ ቀድማው ስልኩ ማንሳት አቆመች ይህን ሄዳዊትን ለይዞት የመቶ ሀሳቡን ወደ ጎን ብሎ እንደገና ደጋግሞ መደወሉን ቀጠለ የሊዲያ ስልክ ለተወሰነ ጊዜ መነሳት ካቆመ በኋላ ጭራሹኑ ተዘጋ ዳዊት ሊዲያ በሀሳቡ ብቻ ሳይሆን በደሞም እንዳለች እንዲሰሙ ያደረገው ድምጿን ሳይሰማ መዋል ማደር ሲቸገር ነበር መተው የፈጠረበት ስሜት አሰቃየው አገኛታለሁ እያለ በተስፋ የኖረውን ጊዜ እያስበ ብስጭቱ አቅሉን አዙረው ከዛም ከሆነ ጊዜ በኋላ ወደ ቀልቡ ሲመለስ ደግሞ ለሊዲያ ሲል ከአረጎይን ጋር የፈጽመውን ያላመንበትን ጋብቻ ሲያስበውና ምን ያህል ህይወቷን እንዳመሳቀሉ ሲያሰውል ከውሱ የማይጠፋ ጸጸት ተጨምሮበት ሰላም ነሳው በብስጭትና ነገሮችን ሁሉ ለመርሳት ሲል ሙሎ ቁማር ቤት ማምሻው መጠጥ ቤት ሆነ መኪናውንም ያሉትንም ንብረቶች ሁሉ ቀስ በቀስ አንድ በአንድ በየጊዜው ሸጦ ጨርሶ ባዶን ወደ መቅረቱ ሲቀረብ ግራ ገብቶት እንዳዲስ ስራ ፈላጊ ሆነ በብዙ ድካምና የሰዎች እርዳታ አንድ ስራ ገኛ በደህናው ጊዜ የጀመረው የመጠጥና የቁማር ሱሱ በቶሎ ሊለቀው ስላልቻለ በደሞዙ ከወርወር መድረስ እያቃተው ችግር ውስጥ መግባት ጀመረ የቀድሞ ጓደኞቹን እሱ ትቷቸዋል አዳዲሶቹ ጓደኞቹ ደግሞ አሁን እሱን ትተውታል ብቸኝነቱም አንድ ችግር ሆነበት ቤተሰቦቹ ብቻ በሐሳብ ከጎኑ ነበሩ የናቱ ምክር ግን አንድ ብቻ ነበር ሚስ እንዲያገባ ደጋግሞ ይመኩታል አንድ ቀን ይህንን የሰማችው እህቱ ቦሪያቸው መሀል ጣልቃ ገባች ና ተእንጂናቴ አሁን እኔ እንደ ዳዊት አይነት ሰው ባገባ ደስ ይልሻል አለቻቸው እናትየው ለዳዊት ከለላ በመስጠት የእኔ ልጅ ምን ይወጣለት አሏት መልእክቱ ግን ለዳዊት ግልጽ ነበር ቆይ በእኔ ታፍሪብኛለሽ ማለት ነው አላት እህቱን እህቱም እኔ እንደዛላልኩም በማለት ዝርዝር ጉዳይ ከመናገር ተቆጠበች ዳዊት የእህቱ ንግግር የዱል ያህል ተሰማውም ባይነግሩትም እናቱም ስለ እሱ ውስጣቸውን የሚበላው ቁጭት እንደሚኖር ገመተ ዳዊት ለመጀመሪያ ጊዜ በሚባል ደረጃ ወደ ውስጡ ተመለከተ ከዛም ለራሱ ባስተላለፈው ውሳኔ ሕይወቱን ከሥራ ቤት ከቤት ወደ ሥራ አደረገ በዚህ መልከቱ ከተዋወቃት ከአንዲት ሴት ጋር ተዋደው አብሮ መኖር ጀመሩ ለአሁኗ ባለቤቱ ስለ ቀደመ ትዳሩ ነግሯታል ልጅ አልነበራችሁም ነበር ብላ ጠይቋለች እሱም እንደሌላቸው ነግሯታል አደራ እንዳትዋሸኝ ከእኔ በፊት ለሆነ ነገር ምንም ቅሬት የለኝም ስትል አሳሰበችው ቢኖረኝማ ለዛውም በትዳር ለተፈጠረ ልጅ ምን አስደበቀኝ አላት አመነችው ከዛ በኋላ ነበር ተጋብተው አብሮ መኖር የጀመሩት ከአሁኗ ባለቤቱ ጋር አንድ ልጅ ወልደው አራት ዓመታትን እንዳስቆጠሩ አንድ ቀን የውጭ በር ተንኳኳና ዳዊት ሰው ይፈልጋል ተባለ ወጥቶ ሲያይ ዳዊትን የፈለገችው አንዲት የዘጠኛ አምስት ልጅ ነበረች አቤት ሲላት አማርኛ የሚባል የማታቀው ልጅ በእንግሊዝኛ አንተ ዳዊት ነ አለችው አዎ ነኝ የማን ልጅ ነሽ አላት በእንግሊዝኛ እኔ አንተ ልጅ ነኝ እናት ይዘጋነች አለችው ዳዊት ከበሩ አንድ እርምጃ ወጥቶ ሲመለከት አረጎይን ፈንጠር ብላ በቅርብ ርቀት ላይ ቆማለች ወደ እሷ ቀረበና በቀል መሆኑኑ አላት ምን ነው ልጅ አትመስልህም አለችው ልጅቷ በመልክ ቁጭ አረግ ወይንን ስለምትመስል የእሱ ልጅ እንዳልሆነች እርግጠኛ ሆኗል በዛ ላይ ያኔ ሲለያዩ እርግዝና የሚባል ነገር እንዳላየባት ትዝ በፍጹም ልጅ ልትሆን አትችልም ያኔ ስንለያይ ኮ ብሎ ሊቀጥል ሲል ባቶን እንኳን በልጅቷ ፊት እንዲልትል አይገባህም ነበር አንተ ሰው ልብ የሌለ አውሬነ ለማንኛውም የነገ ጥያቄዋን ዛሬ መመለስ ስላለብ የመጣውት ልጅ ነች ከፈለክ በደኔ ማረጋገጥ ትችላለህ ብለው ያለ ተጨማሪ ማብራሪያ የልጇን እጅ ጎትታ ስትሄድ ልጅቷ አባቴ ልታስተዋውቂኝ አይደለ እንዴ ነው አለቻት ሌላ ጊዜ ተመልሰን እንመጣለን ብላት ልጅቷ ማልቀስ እየቃጣት ይዛት ሄደች ዳዊት ነገሩ ዱብ ሆኖበት ወደ ቤት ተመለሰ ስሜቱ የሚደበቅ አልሆነለትም ባለቤቱ ማን የፈለገ ምን ሆነ ነው ብላ ወጥር ያዘችው ነገሩን እስከሚያረጋግጥ አድበስብሶ አለፈውም ለቀናት እንቅልፍ አቶ ካሳለፈ በኋላ የዲኤንኤ ምርመራ ማድረግ እንደሚፈልግ ላረግ አሳወቃት ምርመራው ተደረገና ልጅቷ የእሱ እንደሆነች አረጋገጠ ለአሁኗ ባለቤቱ ከቀድሞ ትዳሬ ልጅ የለኝም ብሎ እርግጠኛ ሆኖ የነገራትን ነገር እንዴት ብሎ አስባ ብሎ እንደሚያስረዳት ሲያስበው ገና ጨነቀው ዳዊት ይህም ትዳሩ እንዳይበጠበጥ ጸሎት ያዘ በእርግጥ የሚሳን ያደረገ ወይን ጸባቸው ከሩ በመጨረሻው ሰዓት ነበር እንደ ጸነሰች አወቀችው በጊዜው ዳዊት እንደዚ አይነቱን በስርዓት ለመጋራት የሚሆን ሰው አልሆንላትም ነገራቸው ከሮ ነበርና የሁለት ወር ነፍሰ ሆና ነበር የተለያዩት ዳዊት ለአሁኗ ባለቤቱ ከአረገ ወይን ጋር ጸቡ ውስጥ ገብቶ ስለነበር ነበር ልጁ መረገዟን እንደማያውቅ በመላ ጭምር አስረዳት ለባለቤቱ ግን ዳዊት ልጅቷ እንደተጸነሰች አላውቅም ነበር የሚለው ነገር ባይዋጥላትም ነገሩን በይቅርት አለፈችውም በጓደኞቹ አባቶች ቅናት ሲሰማት የነበረችው ልጁ አባቱ አዲስ ሆኖባት ከእናቷ ጋር ወደ መጡበት አውሮፓ እስኪመለሱ ድረስ በተደጋጋሚ ቤት ተመጣ ነበር ዳዊት ያዋጣኛል ባለው መንገድ ሁሉ ሮጦ ካየው በኋላ ህይወት ውሏን አላጠፋችበትም ድጋሚ ድል ሰጥታው ትዳር መስረቶ መኖር ችሏል ለአረገ ወይን ግን እንደዛ እንዲሆን ሁኔታዎች አልፈቀዱላትም